كبير. እውነቴን ነው የምልሽ እንደዚህ ሆነሽ ጋይ ሰለሞን ቢያይ የሚነቀል ይመስለኛል ደሞ ፌንት ነው ያልኩት ይልቁን ስወሬሽን ተይና ምግቡ ደረሰ መንገድ ላይ ነው ምን ማለት ነው መምጫው ሰዓት እኮ እየደረሰ ነው ነግሬሻለሁ ባንቺ ምክንያት ይሄ ሰርፕራይዝ ይበላሽና እሺ እሱን ተይው የግቢን ቁልፍ ተቀበልሽው ጋሽዬ አልያዙ ምክንያቱም ጠዋት ሲወጡ ጠብቄ የትዬ የግቢው በር ቁልፍ ስለጠፋ ይስጡኝ ብዬ ተቀብያቸዋለሁ አታስቢ ቀጣዩ ቅዳችሁ ምንድነው ቀጣዩ ቅድ ልክ የግቢው በር እንደተንኳኳም እየሮጥኩ ሄጄ በሩን ከፍትና ጋሼ ጋሼ ጉዶነናል እትዬ እትዬ ድንገት ከተቀመጠችበት እኔ ዞር ብዬ ስመለስ እዛው ሶፋው ላይ ድርቅ ብላ ቀርታለች ልልሻለሁ በቃ እንደ ቋንጣ ያድርቅ አንዳችን ብንለሰልስ አይሻልም አሁን ካልጠፋ አማርኛ ሌላ ቋንቋ ጠፍቶ ነው ሰርፕራይዝ አይደል እንዴ ለማጋነን ብዬ እኮ ነው እትዬ ይኸው እንደውም መጡ መሰለኝ በሩ እየተንኳኳ ነው ደግሞ እንደተነጋገር ነው ምንም ችግር የለውም እቲ እኔ የምለው እቲ ያ የሚፈነደው ነገርስ አላለ አንቺ ሰርፕራይዝን አበላሽተሽው እንዳይሆን አይቲ ያንቺ ሰርፕራይዝ ቢበላሽ የጋሼ መሽ ተበላሸ እዩ ታዩ የለ ሰሊ ምንድን ነው ያስከው ልጄ ናት ምን ማለት ነው አይ ያሉትን በደብ ሰምተሻል ደሞ የሚያስቃል መሰለኝ ሰሎኒ እኔን ነገር ሳረግ በጣም ደምደነግጭ እርግጠኛ ነኝ ግን እቺ በቅፈ ያለችው ያብራኪ ክፈይ ልጅ ናት አንተ ከምርህ ነው እንዴ ቆይ ምን ይያልከኝ ነው ምን አይነት ድፍረት ነው ይሄ ምንም ነገር ብትኝ አልቀየምሽ ተናገር እንጂ ምን ይለጉምሃል ሰሎኒ ምን አፋለኝና ምን ብዬ እናገራለሁ እንትሰማኛለህ ካሁን ሰዓት ጀምሮ አንተንም ዲቃላህንም ይዘህልኝ ውጣ
አይናችሁን ማየት ነው። እባክሽ ሱሉሚ፣ እቺ ልጅ እኮ ገና የሰባት ወር ልጅ ናት። በዚህ ላይ እናቷ ሞታለች። የት ነው ይዣት የምሄደው? እኔ እንደፈለገች ቅጪ፣ እኔ ጥፋተኛ ነኝ። ሱሉሚ፣ በእኔ ጥፋት ፊነትን አትቅጭብኝ። ፊነት የጥፋት የገፈት ቀማሽ አትሁን። ያንተ መጫወቻ ልሁን? ያንተ አሻንጉሊት ልሁን? ለመሆኑ ምን ያህል ጊዜ ሆኗል በላይ ላይ ስትማግጥ? አንድ ቀን እኮ ነው ሱሉሚ። ታስታውሻለሽ? የዛሬ ሰባት ወር በጣም ተጣልተን የነበረ ጊዜ። እንዲያውም ካልወትሯቸው ጋሼ ውጭ አድረው ማያውቁ ጊዜ ስንጨነቅ ያመሸን ጊዜ አስታውሱ? እንዲሁም ይተውትይ ከአጠገባቸው ሰው አይጠፋም አይጨነቁ ብዮት ነበር። አንቺ አልሰማልሽኝ እንጂ። አይ ጋሼ ይህ ነገር ካለ ሰዓቱ ፈነዳ መሰለኝ። የፊነት እናት ህይወቷን ያጣችው በወሊድ ምክንያት ነበር። የተጠየቅከውን ትተህ ያልተጠየቅከውን አትቀባጥር። ቆይ ለመሆኑ እስከ ዛሬ ልጅ እንዳለ ለምን ደበቀኝ? ያው ነገሩ የተፈጠረው በስተት ቢሆንም ለአንቺ ለመናገር ግን ፈራሁ። ታዲያውን ድፍረቱን ከየት አመጣ? ፊነት እናቷን በህይወት ካጣች በኋላ አያቷ ጋር ነበር የምትኖሩ። እሳቸው ደግሞ አይነ ስውርና ደካማ ናቸው። ሞከርኩ እኮ እኔ ጋር ለማኖር ብዙ ጠርኩ፣ ግን እንደምታየው ነው፣ አልሆነም። እኔ እንኳን አራስ ልጅ ልንከባከብ ቀርቶ ለራሴም አልቻልኩ። እባክዎት እያመል ትንሽ ጊዜ ብቻ እኮ ከፈለጉ ሰራተኛ ቀጥሎታል። አይ ወዲያ አትንበዛበዝብኝ። ግን ነሽት ይወል ዴ መጀመሪያውኑ የቀረበልህን አርፈህ አትበላም ነበረ? ማን ተቀላውጣለ? ባለቤቴን እኮ አያውቋትም። እና ልታስተዋውቀኝ ነው? አረ ለመሆኑ ማን ብለህ ነው የምታስተዋውቀኝ? የጣውንትሽ እናት ብለህ ነው ወይስ የእንጀራ ልጅሽ አያት? በጣም ኃይለኛ ናት። ከሌላ ሴት ልጅ ወልጅ እንዳመጣው ካወቀች ትዳሬ ነው የሚናገው። እና ያንተ ትዳር ይናጋልና ይቺ ልጅ መሞት አለባት? እንካ ተቀበል። ይኸውልህ ያለበለዚያ የሚስትህን ቤት አፈላልጌ የባልሽ ልጅ ነው ብዬ ነው ማሳቅፍልን። አትቀበልም? ከፍ አድርግና ያዝ። እንደዚህ አይደለም። ሸናች መሰለኝ። የእናቷን ብድር እየመለሰች ይሆናላ። በሄድክበት ባትሸና ኖሮ እሷም እንዳገኘችህ አትሸናም ነበር። ሄድ በል እንግዲህ፣ አስገባት እዛ እንቀይርላታለን። በዛ ሁኔታ ደግሞ የሽንት ጨርቅ እንኳን መቀየር የሚችሉ አይመስለኝ። እኔ ልጅቷን ከሳቸው ከተቀበልኩ በኋላ ከራሴ ጋር ብዙ ነገር ተሟግቻለሁ። ለህፃናት ማሳደጊያ ልሰጣት ነበር። ቤትም ተከራይቼ ከሞግዚት ጋር ላስቀምጣት ነበር። መጨረሻ ላይ ግን ያሸነፈኝ ሀሳብ ይሄ ነው። ልጅን የሚያህል ነገር ከዋሸ ይሄ በኋላ አሁን እየነገርከኝ ያለው ነገር እውነት መሆኑን በምን ልቅድ? አረ ትዬ፣ ህፃኗ እያለቀሰች ነው። ምን ላርጋት ታዲያ? እኔ ምን አገባኝ? አባቷ የለም እንዴ? ጋሼማ እንዴ ጥሏት ሄዱ እኮ። ደግሞ እኮ አንዴ ማልቀስ ከጀመረች አምቡላንስ በሏት። ወይኔ ሰላም፣ መጨረሻሽ ይሄ ይሁን። እኔ የምለው ግን እትዬ
ህፃኗን ግን በደንብ አይተዋታል? አይን ቢሉ አፍንጫ፣ ጉንጭ ቢሉ አገጭ፣ አረ እንደ ውስጥ እግሯ እንኳን ሳይቀር እኮ ቁርጥ አባቷን ነው የምትመስለው። ደግሞ የሰለሞን ምስክርነት አረ እኔ ነገሩን ያልኩት እንጂ እኔ የውስጥ ውስጡ ጋር ማን አድርሶኝ ማለቴ ምን አድርሶኝ። እስኪ አንቺ ደግሞ እዚህ ተገተረሽ ጋታቱኝብኝ። እሺ ህፃኗ ምን ላርጋት? ወይ ሽንቷ ቆጥቁጧት ይሁን እንዴ? ልጠባት? ብታጠቢያት አይሻልም? አረ ትዬ እንደው ስትናደጂ ለካ ይወጣልሽ ዋልተኛው ነሽ። ሽታዬ? አቤት ትዬ አለው እኮ። እሱ ያደረቀኝ አይበቃም? አረ ይበቃል ትዬ። እንዴ እኔ የምለው ትዬ የሚቀመስ ነገር ላምጣልሽ? አልበላም። ከጧት ጀምሮ እኮ ባዶ ሆድሽን ነሽ ትዬ። ለነገሩ እስኪ ተይኝ፣ ጋሼስ ባዶ ሆድሽን መሆኑ አውቀው አይደል እንዲህ የሚጫወቱብሽ። አንቺ ልጅ! እኔ የምለው ግን ትዬ ቆይ እቺ ልጅ እስከ መቼ ነው እዚህ ቤት የምትቆየው እንዴ? እኔ እኮ የማውቀው ልጅ እንደሌላችሁ ነው። ታዲያ እኔ ላይ ምን ታላዝኛለሽ? ልጅቷን ያመጣውን ሄደች ጨምርልኝ በይዋ። ይጨምሩልኛል ብለሽ ነው? አዎ ለነገሩ ይጨምሩልኛል። ጋሼ ለመጨመር ማን ብሏቸው? ውይ ህፃና ጋሺ ምን ላምጣልህ? ምንም አልፈልግም። ፊኒት እንዴት ናት? ብቻ ምን ልበሉት፣ ደመ ገንቦ ሲባል ሰምተህ አታውቅም? እናትየው ቆንጆ እንደሆነች ለማወቅ ልጅቷን ብቻ መመልከት በቂ ነው። አንቺ ምንድን ነው የምትቀባጥሪው? ፊኒት እንዴት ናት? አስቸገረችው እኮ ነው የምልሽ። እሱማ ልጅ አይደለች እንዴ ጋሺ? ማስቸገሯ ይትቀራል ብለው ነው። ቢሆንም ግን አታስብ፣ ያንተ ልጅ ማለት የኔ ማለት የሚቀመስ ነገር ላምጣልህ ጋሺ? ሽታዬ በቃኝ አልኩሽ እኮ። የሆነች ልጅ እግር ነገር ፊኔትን የምትንከባከብ ላምጣ እንዴ? አነስ ያለች ልጅ ጭራሽ እዚህ ቤት ለራሷ ትዬ እስካሁን መብከንከኗን አላቆመችም እንዴ? ምንድን ነው የምታወሪው? ፊኔትን የምትንከባከብ ህፃን ልጅ ልቅጠሮ እኮ ነው የምልሽ። በፍጹም አይሆንም ጋሺ። እኔ ለአንተ ልጅ አንሼ ነው ሌላ ሰው የምታመጣው? አይደለም አንድ ልጅ ለምን 11 ልጅ ይዛ አትመጣም ጋሺ? እኔ አለው። እሺ አታስብ፣ በእኔ በኩል ምንም ችግር የለውም፣ አሳድጋለሁ። ግን ደግሞ ነገሩን ነው ያልኩት፣ ደግሞ ይዘ እንዳትመጣ። ሽታዬ እኮ መልካም ሰው እንደሆንሽ አውቃለሁ። ባይሆን ፊኔትን የምትንከባከብበት ደሞዝሽን ትንሽ ጨመር አድርጌ ከፍልሻለሁ። እሺ ግን ጋሺ፣ ግን እኮ ጋሺ እትዬም ቢሆን አሁን ስለተናደደች እንጂ እችን የመሰለች ለአይን የምታሳሳ ልጅ አይታ የምትጨክን ይመስላል? ናነሳሽ መጣሽ ማለቴ። ውይ ለካ ድስት ጥጅ አለው። ልሂድ በቃ፣ እናንተ ተጫወቱ እሺ። እኔ የምለው ግን ጋሼ ፊኒት ብሎ ማን ነው ስም ያወጣላት? ያገባሻል? አረ እኔ ማን ነው የሚያገባኝ እንዴ? ሽታይ የጣርኩት ነገር አለ ስትል ነበር እንዴ? አዎ እሱማ ብያለሁ። ግን እኮ ጋሼ ፊኒት ማለት በኦሮምኛ ፈልጌው ስለሆነ ታይ ማለቴ በቃ እሺ እሄዳለሁ። እንዴ ደግሞ ሌላ ነገር እንዳላመጣ። ለምን አታምኝም ግን? ነገሩ በአጋጣሚ ነው የተፈጠረው። የአንድ ቀን ስህተት፣ የአንድ ቀን ይህን ዝባዝን ከይህን ታምነኛለሽ ብላ አስበው ከሆነ አትሳሳት። ይቅርታ ብዬ እግርሽ ላይ ከመውደቅ ሌላ ምን ላደርግ? ይቅርታ አጋድመ ካረድከኝ በኋላ ሁለት ዓመት ከሆነ በትዳር የቆየ ነው። ሁለት ዓመት እንዴት ይህን ጊዜ መታገስ ያቀታል? ሰሎሜ ሁለት ዓመት እኔ ለልጅ ያለህን ፍቅር መረዳት የማልችል ይመስላል? እኔ እኮ ልጅ አጣሁኝ ከአንቺ ብዬ አይደለም ሄጄ የፊኒት እናት ጋር። ውሸታም ውሸታም ነህ፣ ይገባሃል? አሁን ከኔ ጋር በትዳር መቆየት የምትፈልግ ከሆነ ዲቃላህን ይዘው ልቅ በልልኝ። ሶሎሜ የት ነው መወስዳት? እንጃ የት ወስዳታለሁ ብለህ ነበር የወለድካት? ሰሎሜ ጋ? ጅሏ ሰሎሜ ጋ? ሁሉን ነገር እሺ ብላ የምትቀበለዋ ሰሎሜ ጋ? እንዳታስብ
ያንን አስበው ከሆነ በህይወት ትልቁን ስህተት የተሳሳትከው ዛሬ ነው። ምን አልክ ያልሽ ነው? ምን ኮግራ ገበይ ተሰማኛለህ? ምርጫ ሰጠንህ እኮ ወይኔ ወይ ዲቃላ ትመርጣታለህ። ለምን አትረጂ? እኔ ሁለታችሁንም ማጣጣል። በጣም ጥሩ። እንደዛ ከሆነማ ዲቃላህን መርጣል ማለት ነው። እሱን ደግሞ አጣጣል። ትሰማኛለህ? ዲቃላህን መረጥክ እኮ። ከዲቃላ ጋር እንደፈለክ መሆን ትችላለህ። ብትፈልግ እናቷን ዘመንጣት ትችላለህ። ቆይ እውነቱን ስለነገርኩሽ ከመንገድ ላይ ያገኘኋት ህፃን ልጅ ናት ብዬ ዋሽሽ ቢሆንስ? እየቀለድክ ነው እንዴ? ዘመኑ እኮ የቴክኖሎጂ ነው። አንተንም ዲቃላህን ማስመረምራችኋለሁ። ደግሞ ስለ ዲቃላ የነገርከኝን ነው እንጂ ስለ እናቷ የነገርከኝን ያመንኩ እንዳይመስልሽ። ከፈለግሽ አያቷን ላገናኝሽ። አያቷን? እሳቸውንስ በገንዘብ ገዝታቸው እንዳልሆነ በምን አውቃለሁ? አንተ እንደሆነ ጉዳይ አውቅም። እባክሽ ሶሎን፣ የነገርኩሽ ሁሉ እውነት ነው። ምንም ሐሰት የለበትም። በእርግጥ ለአንቺ ሊከብድሽ ይችላል፣ ግን ፊኔትን እንደ ልጃችን አድርገን እናሳድጋት። እንደ ልጃችን? እኔ ምን ቤት ነኝ አንተ እንዲቃላ እንደ ልጅ አድርጌ የማሳድገው? አለቀሽም ሶሎሜ። እኔ ከአንቺ ተለይቼ መኖር አልችልም። ለምንድን ነው ሶሎሜ ለበደልኩት በደል ይህን ያህል ቅጣት አትቅጭ? እኔ እኮ መቀበል ያቃተኝ ያንተን ይቅርታ አይደለም፣ ዲቃላህን ነው እያልኩ። ፊኒት እኮ ህፃን ልጅ ናት። ንገሪኝ፣ ምንም በማታቅ ነፍስ በማን ጥፋት ነው የምትቀጣው? በእኔ? በእናቷ? በማን? ያንተ በደል ሳያንሰኝ እኔንም በዚህ ምንም በማታውቅ ህፃን ልጅ ነፍስ ውስጥ አትክተት። እትይ ህፃኗ አሁን ሳስተኛት አሁን ታለቅሳለች፣ አሁን ሳስተኛት አሁን ታለቅሳለች። ትነሳለች፣ ምን ላርጋት? ርቧት ይሆናል። እስቲ ጡጦ ነገር ስጫት። እትይ እውነቴን አንቺ ነሽ የተናገርሽው? እውነቴን ነው የምልሽ። እንኳን ልብሽ በሰላም ወደ ቤቱ ገባ። ለነገሩ እኮ እትዬ አንቺ ያው ትንሽ ምላስሽ ነው እንጂ ሆድሽ መላጣ ነው። ደግሞ ያው ሆድሽ መላጣ ነው ስል ምላስሽ ላይ ጸጉር አለ አላልኩ። እትዬ እውነትሽን ነው መሰለኝ ጥጦ ልስጣት አይደል? ውይ ለካ ጥጦ የለም። እንደው እኔ አሁን እስከ አንቺ ጋር ስልችት ነው ያለኝ። ያዳመጥኩ ነው። ሰላም ዋልሽ ውዴ። ፌኔት አስቸገረቻችሁ እንዴ? እዚህ መጠባውጦት ያለ ይመስል ወተትና ጡጧን ረስተ መተ ላታስቸግር ነበር። በኋላ ከስራ ስወጣ የሚያስፈልጋትን ነገር ይዤ እመጣለሁ። እስከዛ በረሀብ ትሙት እያልክ ነው? እሺ በቃ አሁን እልካለሁ። ለማንኛውም ለፌኔት ስላሰብሽላት አመሰግናለሁ። ምስጋና ያስፈልገኝ። እትይ ዳይፐር እንዳትረሳ በይው። እሺ ዳይፐር እንዳትረሳ እያለች ነው። ማፌኔት ናት ደግሞ። ለቀልድ ነው። መቼ ነው ግን አንተ እየቀለድክ ነኝ ከት ብለህ ማስለቀስ? ለማንኛውም ስለተረዳሽኝ አመሰግናለሁ። ምን ነው ምስጋና ደጋገምክ? ሌላም ይዘህ ልትመጣ አሰብክ እንዴ? ባይሆን የኛው ቀልድ ያስቃል።
ለማንኛውም ትንሽ ስላለች እሷን ጨርሼ በቶሎ መጣለሁ። ደናይ አሁን ሁሉ ነገር ተስተካከለ። ጠረፍ ምን ሆነሻል? እቴይ አትናገርም እንዴ? ምን ሆነሻል? ሰርፕራይዙ ፓርቲ ሳይኖር አይቀርም። እናሆ ክፍል 2 ሴትዮ አበሽተኛ ናት እንዴ? አይቲ ከትንሽ ደቂቃ በኋላ አረም እንደይቃ ከትንሽ ሰከንድ በኋላ ማን በሽተኛ ማን ጤነኛ እንደሆነ አብረን ምን አይሆናል። ይልቅትዬ እንደው የሚፈጠረው ነገር አይታወቅ። እዛው ትንሽ ደገፍቲ አራንዳሽ ነገር ያስደግፍሽ። እቴይ ለመደገፉ አንቺ አቀርብን ብለሽ እንደው አይጋሽ አንጠልጥሎ እኮ ሲያመጣቸው ምሳቃ ራሱ እንደዚህ የሚቀላቸው አይመስለኝም። እውነት ከፍቴ ዞር በይ። አረ እኔ ካልሽ ምን ገዱኝ። ይልቅትዬ የሚፈጠረው ነገር አይታወቅ። ቢሏ እንደው ደዛ ጠጋ ታረጋ። አረ ይሄው እኔ ዞር እላለሁ። እኔ ላጥፍት። ሰላም ምንድነው ያስከው? የምን ልጅ ነው ያስከው? የማን ልጅ ነው ያስከው? ብታይቀልም ሽ ግቢ አንቺ ደሞ ነይ ወደ ጓዳ። አረ እኔ እሺ አንቺም ወደ ጉድሽ ግቢ። አትናገርም እንዴ? የማንን ልጅ ነው ያስከው ያልኩ ነው እኮ። ሴት ናት። ጾታው ማን ጠየቀ? ሰሎሜ ተረጋጊ። የዚህኛው ከፊነት ይለያል። ተመስገን ቢያንስ ልጅ አይደለችም። አረ ልጄ ናት። ከዚህ በኋላ አብራኝ ትሆናለሽ ብለና ሻንጣዬን ያስከው? እመኚኝ ሰሎሜ፣ እኔ ስለ ፊዮሪ ምንም የማውቀው ነገር ስላልነበረ እውነት ከነው ስለማታውቅ ነው አሽተይ እንዳለችው ልጅ እንደምሳቃ ያንጠለጠልክ። እንዴ ደሞ እኔ መቼ ነው እንደዚህ ያልኩት? ይተው እንጂ ይተው። እንዴ ፍቅሩ እንኳን ባይሆንላችሁ ጻቡን የጋራ አርጉት። እንዴ አበበ በበለው አበበች ምን በወጣት ነው አሳራ የምትበለው? እባክሽ አንዴ ብቻ ተረጋጊና ቁጭ ብለን ነው። ምንም እንነጋገረው ነገር የለም። ፊዮሪ እኮ የሶስት አመት ልጅ ናት። እኔና አንቺ እኮ ከተጋባን ገና 2 አመታችን እና ሳንግባባ ማለቴ ሳንጋባ በፊት ነው ልጅቷ የተፈጠረችው ያለ መሰል። ሽቴ ምን ብዬሽ ነበር? በቤተሰብ መሀል ጣልቃ አትግቢ። እና ምን እያደረግሽ ነው? እየገባው። ለአሁኑ ትገቢ። እሺ ሄዳለሁ። እንዴ ሽታ እንዳለችው ሁሉም ነገር የተፈጠረው ከጋብቻ በፊት ነው። እና ይሄ ምን ለውጥ ያመጣል? ለምን አያመጣም? ከጋብቻ በፊት በነበረ ህይወት የመጣቀልብኝ እንዴ? ጭራሽ ልትቆጣኝም ያምራል። እሺ ቆይ ቁጭ በይና ሁሉንም ነገር ልንገርሽ። ጠረፍ ማለት የፊዮሪ እናት ምን ተዋወቀው ኮሌጅ ነበር። ሰማኛለህ? እኔ ያንተን የአዘቦት ታሪክ መስማበት ምንም አይነት ጊዜ የለኝም። ቅድም ያንቺ ስልክ እንደዘጋው ቢሮ ሰው መጥቶ ነበር። እና ያውልያን ሁሉ ጣውረድ አልፌ ፊዮሪን ይዤ ልመጣቻለሁ እያልኩ ነው። አልሰማኸኝም? ፊዮሪ አንተ ልጅ ናት እያልኩ ነው። ጠረፍ እኔ እንደዚህ አይነት ቀልድ አይመቸኝም። ምን ትላለች? ቀልድ ቢሆንና ብሬ ብስቅ ደስ ይለኝ ነበር፣ ግን ቀልድ አይደለም። ፊዮሪ አብራክ ክፋይ ልጅ ናት። ቆይ እንዴት ሊሆን ይችላል? ኖራሶት ለማለት ነው። ምን ኮሌጅ ያለን ያረጋስኩል ልጅ አስወረደሽው ነበር ልበልሽ? ግን ደስ በሚል ሁኔታ ልጅና ላስወረድኳትም ነበር። አንቺ እኮ አታፍሪም። እንደዚህ ያፈጠጠው ሸትሽን እንዳምንሽ ትፈልጊያለሽ አይደል? በርግጥ አሁን አባቴ መሆን ፕላን የለኝም ብለኝ ለልጅ ማስወረጃ የሚሆን ገንዘብ ጠረጴዛ ላይ በትነህልኝ ላትመለስ ሄደን አስተውሳለሁ። እና ላስወረድኩም ይልሽኝ? አላስወረድኳት። በእርግጥ ሞክሬ ነበር ግን አልቻልኩም። ከሰውነት አካሌ አንዱን ቁርጭ የመጣል ያህል ስለተሰማኝ ለወልዳት ወሰንኩ።
እና ለማንም ሳልነገር አንድ ምትረዳኛ ክስት መታሃራ ነበርችኝ እዛ ሄጄ ወለድኩኝ። እኔ በፍጹም አላምንሽ። ከፈለክ ሄደኔ ምርመራ ማድረግ ትችላለህ። ፊዮሪል ጀናት አምላኪ ምን አይነት ፈተና ነው የመጣብኝ? አክስቴን በሞት ካጣኋት በኋላ ነገሮች ሁሉ ተቀየሩ። ዘመዶቿ ምናልባት ንብረት ልትወርስ ትችላለች ብለው በመፍራት እኔንም ልጄንም ጎዳና አውጥተውታል። እሺ የት ልሂድ? በዚህ ሁሉ መሃል ግን አንድ ጊዜ ማልደወልሽልኝ? የራስን ህይወት መጀመርህን ስለሰማሁ እንዳልበጠበጠ ብዬ ነበር ያልደወልኩት። እናው ምን ተፈጠረ? ዛሬ ማታ ወደ አረብ ሀገር ልበር ነው። ምን? ለእኔም ለልጄም ህይወት ከዚህ የተሻለ ምርጫ አልነበረኝም። እባክህን ልጄ ባደራ አንተ ጋር ትቀመጥ። ይህ እንዴት ይሆናል እንዴ? ምን እያልሽ ነው? ጠረፍ ልጅ እኮ ናት። የሰው ልጅ ናት፣ እቃ አይደለችም እኮ። ከአቅሜ በላይ ሆኖብኝ ነው። ይልቅ ይቅናሽ በለኝ፣ እዛ እንደደረስኩ እደውልልሃለሁ። ቸር ይግጠምሽ በለኝ። እንዴ ጠረፍ እንደዚህ ማ በአንድ ጊዜ ሁለት ልጅ እንዴ? አሁንማ ሶሎሜ ሳቶ እንደ እኔ ጨርቀኝ ትዬ ማብዶ የሆነ ታሪኩ። ምን አይነት ጥላቻ ቢኖር፣ ምን አይነት ጨካኝ ሰው ብትሆን ነው ግን በአንድ ሳምንት ሁለት ዲቃላ? እሺ ይሄኛው ጥፋቴ ምን እንደሆነ ባላቅም፣ ለዚህኛውም ደግሞ ይቅርታ አልጠይቅም። ጥፋቴ ምን እንደሆነ አታውቅም? ልጅ እንዳለ ይሄን ያህል ጊዜ ደብቀህን ጥፋቴ ምን እንደሆነ አላቅም ስትል ትንሽ አታፍርም? ያልነገርኩሽ እኮ ልጅ እንዳለኝ ስለማላውቅ ነው። ሶሎሜ ለፊዮሪም እኮ ያለኛ ማንም የላትም። ሌላስ ያለኛ ማንም የሌላቸው ልጆች የሉም? ለቫራይቲ ቢጤ ወንድ ጣል ብታደርግበት አይቻልም? ቀልድ ከሆነ አያስቅም። እየቀለድኩ ይመስላል? ቆይ አንተ ይሄን ሁሉ ድፍረት ከየት ብታመጣ ነው በአንድ ሳምንት ውስጥ ሁለት ልጅ? ልቀቀኝ! አለቀኝ! ልቀቀኝ! አለቀሽ! ልቀቀኝ! ልቀቀኝ! ልቀቀኝ እያልኩ ነው። ልቀቀኝ! አለቀሽ! ልቀቀኝ! ልቀቅ! አለቅ! ልቀቅ! አለቅ! አሁን ጸበል እየገባሁ እየመሰለኝ። ውይ በስንት መከራ ተኛች መሰለሽ። ውይ ስራዬን እስኪ ልጨርስ። እትይ ምንም ነገር እንዳትኛች። አረ እኔ ተጨማሪ መጠጥ ከፈለግሽ ላምጣልሽ ወይ ልልሽ ነው? ያችን የመሰለች ብርቱ ሴት እንደዚህ በርሜል ላረካት? ሆ አረ ለነገሩ በዚሁ በቃ ይበልሽ። ሆ የነጠለው አልበቃ ብሎት መንታስ ቢያመጣ ምን ሊውጥሽ ነው ትዬ? አንቺ ልጅ በዚህ በብርጭቆ አናትሽን ሳልሽ ጥፊልኝ ከዚህ። ምን የምለው ትዬ፣ ቆይ ደሞዝን ከፍሎ በሰላም ማሰናበት እያለ አናትን ከፍሎ ማሰናበት ምን አመጣው? እንደውም ልንገርሽ አይደል፣ እኔ ካሁኑ በጣም ምር ብሎኛል። እንዴ የአንድ ልጅ ሲሆን እኔ ሁለት ልጅ በምን አቅሜ ነው የምንከባከበው? ትይ የኔ እናት፣ ይሄንን እኔ ላይ አይደለም ዲቃላውን ያመጣው ላይ አላዝንበት። እዚህ ላይ ታላዝናለች። አይ እትዬ፣ ኧረ እኔ ስቀልድሽ ነው። እትዬ ልጅ እኮ ጸጋ ነው፣ ልጅ በረከት ነው። ታላቁ መጽሐፍስ ብዙ ተባዙ ምድሪቷን ሙሉ አይደል የሚለው እትዬ? አይ ጋሽ እንዲያው ግን እችኛዋን የመጽሐፍ ገጽ ስንቴ ቢያነባት ነው? ሽታዬ። እሺ በቃ ሄዳለሁ እትዬ። እኔ የምለው እትዬ ግን ጋሼ ከደወሉ ዳይፐሩን በዛ አድርገው በይልኝ። እሺ መቼም ጥጦን ለሁለት ይጋራሉ። መቼም እንደ ልጅ ሲያድጉ አንድ ጡት ለሁለት ጠብተን ለማለት ባይታደሉ። ሽታዬ ለምንድን ነው ግን እስካሁን ያላባረርኩሽ? ጠፊልኝ ከዚህ። በቃ ቁጥርሽ ይሄ ነው አይደለ? በቃ እየደወልኩልሽ እናወራለን። እሺ ደህና ዋይ።
እዚህ ተደብቀህ ከልጅህና ጋር ስልክ ታወራልኛለህ? ሰማኛለህ? ጦርነቱን በይፋ ጀምረዋል። እሺ?